ተመልካቾቻችን በቴሌቪዥን መስኮት ለመጀመሪያ ጊዜ ከሱ ጋር የተዋወቃችሁበት ህብረ ዝማሬ ነው። ያኔው ባለ ድሬድሎኩ ይዮ ልባችን ዱሪያ ብሽጉን መሽጎ እንዴት ይጨርሰ በእኛው ተሸሽጎ ሙዚቃን ቀደም ብሎ በተወለደባትና የአንደኛና ሁለተኛ ደረጃ ትምህርቱን በተማረባት ከተማ ጅግጅጋ የጀመረ ቢሆንም ይበልጥኑ በምሽት ክበብ ጭምር መስራት የጀመረው በ1991 ዓ.ም አዲስ አበባ ከመጣበት ጊዜ በኋላ ነው። ከዚያም በእነዚህ ህብረ ዝማሪዎችና በመሳሰሉት ስራዎቹ ከሙዚቃ ስልት ትሬጌ ከሬጌ አቀንቃኞች ደግሞ ለቦብ ማርሌ ልዩ ክብር አለው። ከሀገራችን አርቲስቶች አሊ ቢራ ከሱ የሙዚቃ ማንነት ጋር የተጠበቀ ቁርኝት ያለው ነው። ሆኖም ብዙዎች እዮብን ከሬጌ የሙዚቃ ስልት ጋር ብቻ አያይዘው የሚያስቡ ቢሆንም እሱ ግን ይህን አይቀበለውም። በነገራችን ላይ እኔ ሬጌ ሙዚቃ ብቻ ዘፋኝ አይደለሁም። የተለያዩ አይነት የሙዚቃ ስልቶች ነው የምጫወተው። በአልበሜ ላይ እንኳን ችክችካ አለ፣ ስሎው ሮክ አለ። ያው ደብዘሽ የሚለው ሬጌ አይደለም። እና ዘሪቱ የዘፈን ነው ሬጌ አይደለም። ያው በዛ ያለው ቁጥር ሬጌ ቢሆንም ግን ወደ ዘፈን እንድገባ ያነሳሳኝ ነገር አሊ ቢራ ነው። በመጀመሪያ ካዛንቺስ ሲገኝ በነበረው ፋልኮን ምሽት ክበብ ከሌሎች አርቲስቶች ጋር ሆኖ በተለየ ቦብ ማርሌንና የአሊ ቢራን የሙዚቃ ስራዎች በመጫወት ተቀባይነት እያገኘ መጥቶ በተለያዩ ስራዎችም ፊቱን ማስመታቱን ቀጥሎ ለሱ ልዩ እስከሆነች 2000 ዓመተ ምህረት ድረስ ተጓዘ። በሙሉ አልበም ስራ ወደ ህዝብ ቀርቦ ተቀባይነትን ማግኘት የሙዚቃ ፍቅር ያለው ማንም ጀማሪ ድምጻዊ የሚጓጓለት የስኬት ልኬት ነው። እዮብም የሙዚቃ አድማጮች ዘንድ የመጀመሪያ የሆነውን አልበም ይዞ ለመቅረብ በቃ። እንደ ቃል ለገበያ በበቃበት ቅጽበት ታዲያ እየተወደደ ይሆን አይሆን ለማረጋገጥ ልቡ ተንጠልጥሎ ነበር። ፕሮሞሽንም አልተደረገለትም ምንም። ወደ 7 ወር ያህል ጸጣለ። እንደውም በወቅቱ የወጡ አልበሞች ነበሩ፣ የታምራት ደስታ በየቤቱ ነበር የምሰማው። እዛ ጎሳዬም ይሰማል። መኪና እየነዳሁ እሄዳለሁ። ረጅም በኪሎ ሜትር ምናምን አልሰማው፣ 3 ኪሎ ሜትር ምናምን እየነዳሁ እሰማለሁ አንድ ቦታ። ከዛ ጋፑ እየጠበበ የሚሰማበት ነገር እንትን አለ። ጸጥ ባለበት ወቅት ወደ ትምህርት ቤት እገባለሁ። በቃ ይሄ ሙያ ለኔ አይሆንም፣ ሌላ ፊልድ እፈልጋለሁ። ቀስ ብሎ እየተወደደ የመጣውና በብዙ መለኪያዎች ልዩነት እንዳለው ባለሙያዎች ጭምር የሚመሰክሩለት ይህ አልበሙ በርግጥም እዮብ ህልሙን የፈታበት ሆነ፣ ተቀባይነትን አገኘ። ስዘማው ሁሌም በጣም ነው በቃ ነው እንደዚህ አይነት ማለት እንደዚህ አይነት ሲዲ ነው ሰምቻላቅም ነው ብለው ሁሌም ነው እስካሁን ሁሌም ሰማ ነበር። የሚገርም ከማለፉ በፊት ሁሌም ሰማለሁ። ከፍቼም እዚህ ማታም ከመስራት በፊት ሰማለሁ፣ መኪና ውስጥ ሰማለሁ፣ ቤትም ብዙ ጊዜ አብዛኛው ጊዜ የሚሰማ የነበረ እሱን አልበም በጣም ሰማ ነበር። የሚገርምና እኔ ምንም ጊዜ ምርጥ አልበም ነው ያልኩት ሁሌ ለሱ ነግረዋለሁ። የአልበሙን የሙዚቃ ስራዎች 80% በላይ ከተወጣው ኤልያስ መልካና እነዘሪቱን ከመሳሰሉት አርቲስቶች ጋር በሚገባ ሳምሮ ለመግለጽ ትኩረቱን አሰባስቦ ለፍቶበታል፣ ጠንክሮ ሰርቶበታል።
ታስቦበታል ታስቦ የተሰራ ስራ መሆኑን ግን ሁልጊዜ ደግሞ አዎ ከሙዚቃው ከነበሩ ከግጥሙ ከዮብ አዘፋፈን መጀመሪያ ሲወጣኮ እስከዚህም ነበር አሁን ግን እንደ ወይን ወይን እንደ ጠጅኮ ያማረ ሄደ ዘፈን ነው ታዲያ ይህ አልበም በውጤቱ የሙዚቃ ቤተሰቡን ያስጨበጨበ ብዙ ጊዜ ሁሉ ለማድረግ የሚከብደውን ባንድ አልበም የመግነን ስኬት ያጎናጸፈው ነበር። ከዜማ ከግጥም ከሙዚቃ ቅንብርና ከመሳሰለው መልእክቶቹ ባሻገር ከመልእክትና ከኢዮብ የግል ባህሪ ጭምር የመነጩ ውበት የታየበት ነው። የተሰራ ስራ በጣም ቀላል ስራ አይደለም መልእክቱ በጣም ከባድ ነው ስካውን ባልተለመደ አይነት ሁኔታ መልእክት ነው የተጻፈው ግጥሞቹ ይለያሉ ከዚህ በፊት ካሉት ግጥሞች እኛ ዘፈን ለምናቀው ያ ሁሉም ጥሩ መልእክት ያለው መልእክቶች ነበሩ ግን የሱ የላሰሞ የጻፈበት አንግሉ ይለያልና መልእክቱና እየው መስፈን ይፈልገው እንደዛ አይነት መልእክቶችን ነው አሁን እኔ ማምነው ኔጌቲቭ ነገር መስፈን አልፈልግም ሰውን የሚያነጽ ካልሆነ በስተቀር መጥፎ ጎኑን ምናም ታሳየዋለ የዛ አይነት አገጣጣም በብዛት ነበሩ ድሮም መልካም ነገሮች በመሃል ነበሩ በዘፈን ላይ የሚተላለፉ የኛ ሐሳብ ምንድነው በአንድ ወቅት ክፉ ነገርን በዘፈንለት በድለሽኝ አንቺ እንደዚህ አርግሽ እንቆጭሻል ዋጋሽን ታገኛለሽ ምናም ብሎ አንተ ተጣጣላሽ ቢሆን ድዴትን ያባብስልና እነቱን ነው ምናም ትላለ ከዛ በኋላ ግን ካለፈ በኋላ ወይ ሪኮርዶ የሆነ ነገር በተፈጠረ ጊዜ ያን ዘፈን መስማት አይፈልግም በክፉ ጊዜው ክፉ ሚሞሪ ነው አሚኖረው ትውስታው የተረባበሸበት ሰዓት ነው አንተ የነገርከው ልክ ነው በድልሃለች ምናምን ብለው ነው እንደዛ አይነት ነገር የሰውን ብሶት ማባባስ አልፈልግም እንዳትፋሽት ብቻለው ሸፈት ቻለው ያየሽው አይቻለው ያለ ፍርድ ቆሜለው ሲዘፍንም ሰዎች እንደሚከተሉት ያቃል ሲዘፍንም የሚከተሉት ሰዎች ሌላ አይነት መንፈስ እንዲኖርባቸው ወይንም ደግሞ ሌላ አይነት አመለካከት እንዲኖራቸው አይፈልግም እና የእውነቱን አምኖ ነው ያንን የሚያረጋው ኑሮንም ላይ ያንን ላይፍ ፕራክቲስ ያረጋል በተጨማሪም ደግሞ ለሰዎች የሚያስተላልፈው ነገር በጣም ጠንቃቃ ነው ከሚናገራት ንግግር አንስቶ ከግጥሞቹም የማይሆን ነገር እንዲባል የሚል ነገር እንዲያረጋ ይፈልጋል ዘፈን እንደኔ አመለካከት መርዝ የሌላቸው ዘፈኖች አሉ እና ጠንካራ ሜሴጅ የሌላቸው ኢንተርቴይን የሚያረጉ የሚያዝናኑ ግን ጉዳት የሌለው ጉዳት ያላቸውም ዘፈኖችም አሉ መልእክቶቻቸው ናቸው እዚህ ላይ ሆኖ እና ደግሞ አስተማሪዎች ይሆኑ አሉ ሰው ራስን እንድታይ የሚያረጉ ዘፈኖች አሉ ብዬ ነው ማምነው እንደኔ አመለካከት አሁን እኔ እያዝናና መልእክት የሚያስተላልፍ ነው የሚመስለኝ መልካም መልእክት አንዳንድ ቀንማ ቢታደር ምን አለ ያገር ሽማግሌ አስታራቂ ያለ ከለደፈብህ መጥፎ በቃ ተዳረን መርዝ ነው ይሄ ራሱ አልበሞቹም አልበም የመጀመሪያው አልበሙ ላይ ዜማዎቹም ግጥሞቹም የሱ እንዳልሆኑ እናቃለን ግን
ከሌሎች ዘፋኞች በበለጠ ደግሞ ግጥሞቹን የሚኖር እሱ ነው ማለት የሚለውን የሚኖር ማለት ነው። እና ግጥሞችን ቢሆን ሲቀበል ሳንሶር ለበለው በሚስማማ መልኩ መሆኑን አረጋግጦ ነው የሚወስደው። ከመሸጥና ካለመሸጥ ጋር ወይም ከገበያ ጋር ሳይሆን ከሶሻል ቫሊዩስ ከእምነቱ እና በቃ ለሰው ልጅ ጥሩ መልእክት ከማስተላለፉ ጋር በጣም እንደሚያስብበት አውቃለሁ። ደግሞ ስራዎቹ ላይ ይንጸባረቃል። እኔ የማይመቹኝ ነገሮች አሉ በእኔ ክሊፕ ላይ። እኔ እንደምፈልገው አስተሳሰብ ነው ማራመድ የምፈልገው። ይሄ እርቃን ምናምን እንዲታይ ምናምን አልፈልግም። ስርዓት ባለው በእኔ ክሊፕ ላይ እምብርት እየታየ ምናምን የሚደርስ ነገር ውድ የሆኑ ዳንሶች ምናምን የማይሆን አለባበሱም ስርዓት ምናምን የሌለው ነገር አልፈልግም። በኋላ በእኔ ነገር ሰው እንዲጸጸት አልፈልግም። ሁሉም ሰው ይሄ ለቴሌቪዥን ኤዲት ምናምን እንዲህ የሚደረግ ነገር ምናምን አልፈልግም። በአልበሙ ስራው ባገኘው ከፍተኛ ተቀባይነት ምክንያት ከሀገር ውስጥ እስከ ውጭ በመዛወር ስራዎቹን ለአድናቂዎቹ አቅርቧል። በቂ ልምምድ፣ የስራ ጊዜ ማክበር፣ አዳዲስ ፈጠራዎችን ማከል በሚፈልገው በዚህ ከፍ ያለ የስራ ደረጃስ የየው መገለጫ ምንድን ነው? ሚኖሮም ኖሮም በሙያው ውስጥ ነው የነበረው ብዙ ጊዜ ምን ያቆየው ፕላስ ሙያውን ከማክበሩ ጋር በተያያዘ ሙያተኞችን ከማክበሩ ጋር እንግዲህ አንድ ላይ ለሙያው ክብር እንዳለው ይረዳል። አብረን የምንሰራውን ሙያተኞች ጥሩ ክብርና ጥሩ አስተያየት ስለሚሰጠን ፕላስ እንደ ኩሌታም እኔ ታዋቂ ነኝ ሳይል እንደ ኩሌታም አብረን ስለምንውል አብረን ስለምናደር የበለጠ ለሙያው ፍቅርና ክብር እንዳለው ይገባል። ለየት ያለ አመለካከት ያለው ልጅ ነበር። ስራውንና ቃሉን ከሚገባ በላይ ያከብራል። ሰዓት በዚህ ሰዓት ይገኛል ከማን መገኘት አለበት ከተባለ በዛ ሰዓት ውልፊት ታይል ይገኛል። ቀድሞ ነው የሚገኘው አልችልም። እያለየት ያረጋዋል ከብዙ አርቲስቶች ትልቅ እንትን ነው። ሌላው ደግሞ ደስ ብሎት ነው ህዝቡን የሚያገለግል የነበረው። ልብ ብለው አይተው እንደሆነ ቪዲዮዎች ላይ ራሱ ቆሞ ሰዎቹን በፍቅር ያቸዋል። የሆነ ሰዓት ላይ እየዘፈኑ እሱ ለሰዎቹ ሲጮህ ቆሞ ሁሉንም እንደዚህ ያቸዋል እና ደስ ይለዋል በጣም ሰዎችን ማዝናናት መቻሉ። አንዳንድ ቫሊዎቹ አሁን የሚገርሙ ናቸው። ከሚገርም አሁን እንግዲህ ማንም ተማሪ ባንክ አካውንት እንዳለው እናቃለን። ይሄው ባንክ አካውንት የለው ይሄንንም ዝም ብሎ ለወሬ ሳይሆን እኛ ከዚህ በፊት ውጭ ሀገር ለመሄድ አንዳንድ የአውሮፓ ሀገሮች የሚያስገድዱታል ባንክ አካውንት ማሳየት ነው። እሱን እንኳን ለማድረግ እኛ ራሳችን የከፈትንበት ሁኔታ እንዳለ አስታውሳለሁ። ለሱ ሲባል እሱ አይፈልግም። ከዛ በኋላም ተዘግቷል። የማይፈልግበት ምክንያት አንድም በእምነት ነው፣ ሁለትም ያለውን ገንዘብ ዛሬ የሚሰጠውን ገንዘብ ዛሬ ለተቸገረ እና ለሌለው አከፋፍሎ ሄደ። ይህም እኔ ብቻ ማውራው ሳይሆን ሁሉም ያውቀው። ብዙውን ጊዜ ነገሮችን ቀለል አድርጎ ማየት የሚበረታበት ኢዮብ በአኗኗር ዘይቤው ብቻ ሳይሆን በነገሮች ለራሱ ቅድሚያ በመስጠትና ራሱን በመንከባከብ ረገድም እምብዛም የስጋ ሰው ሆኖ አይገለጽም ይባልለታል። ለምሳሌም በአንድ ወቅት ከብስክሌት በወደቀበት ጊዜ አስገራሚ አጋጣሚ አለው። ተሰበረ በቃ
ስብ ያስገባው እዛ ኦጊሻ ተራውና ቤት አሹ እዛ ትንሽ ቆይ ጓደኞች አረ ኤክስሬ ተነስና ዶክተሮች ጋር ሄድ ምናምን አሉ። በሽታ ምናምን ማከብር ሰው አይደለም እኔ። ዶክተሮች ጋር ሲሄድ ከባድ አደጋ ነው ምናምን አሉ። እንዴት እንደዚህ ምናምን ጄሱ አስገቡልኝ። እዛ ያሁን ደና ነው የሚንቀው የበሽታና የህመም ማስፈሪ መዳፍ ግን ኢዮብን አድፍጦ ለመያዝና ለመተናነቅ ናሴ 7 ቀን ቀጠሮ አድርጎ ይዞ ነበር። አሙስ ሰራን ከዛ ፊትም ሰርተን አብዛኛው ጊዜ ሰራን አሙስ ሰራን ከዛ ሰኞ ማክሰኞ ፕሮግራም ነበረው ማታ እና ያው ለመስራት ይበቃ ኦሬዲ እሱ እንደምሰራ ነው ማቀው ይመጣል ብዬ የጠበኩበት አለ ሰዓት ላይ ነው ሮባት አደለ ሮባ ደውሎልኝ ነገረው ለዮ ለሮባ ራሱ የዮ ፕሮግራም ነው ዛሬ ብዬ ነገር ድረስ ነገረን እና ምን ከተላየም በኋላ ሮባ ደውሎ እዮ እንደዚህ ሆኗል ማብሮ ሲነግረኝ በጣም ደነገጥኩ። በቃኔ በጣም ማለት ያን አይል አልመሰለኝም እኔ ከባድ ነገር አልመሰለኝም ግን ከዛ ድሮስ አክሞሽ ጋር ደውዬ ስጠይቅ ከባድ ነገር ነው ማብሮ ሲነግረኝ በጣም ደነገጥኩኝ። ያው በጣም ያስደነግጣል የኔ ስሜት ወይንም ደግሞ የሌሎቹ ጓደኞች ስሜት እንኳን ብታይ እኔ ግራም ያቀባል። አንደኛ ሆስፒታል ኮማ ውስጥ ሆኖ ነው የደረስኩትና ያው ምንም ማናገረው ነገር ማለት ማለበት አንዴ ከመየን በኋላ ወደ ውጭ ያወላውና ካደረበት የስትሮክ ህመም ይድን ዘንድም ቤተሰቡ ዘመድ አዝማዱ ጓደኞቹና አድናቂዎቹ የተረባረቡለት ቢሆንም ጽዋው ግን ዞር ሊል አልቻለም። በዝናው ያምነው ያከበረኝ እግዚአብሔር ነው ነበር የሚለው። እየው በዝናው ተንቀባሮ ያቅም ተኩራርቶ ያቅም በዝናው እየው ስምና ዝና አይደለም እየው እግዚአብሔር ከመጀመሪያ እየው ትሁት አድርጎ ነው የፈጠረው። ለዚህ ሁሉ መንስኤ ነው አሁን ጓደኞቹን በሙሉ ያያቸው እኔ እገሌ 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 ማለት አልችልም። እንደ እናት ሆኖ አምጠው ሊወልዱት ነበር አልተቻለም። ተባባሪ ልጆችን እህቶቹን የሚያሳድግ እንደማክሮ እንደ ሽማግሌ የሚያሳድግ የሚረዳኝ የሚተባበረኝ ልጅ ደግ ልጅ ነበረኝ። ግን የእግዚአብሔር ፍቃድ ሆኖ ያው ለዚህ በቃ። ሁሉም መሪር ሀዘኑን የገለጸበት የቀብር ስነ ስርዓቱም በቅድስት ስላሴ ካቴድራል በነሐሴ 15 በክብር ተፈጸመ። የዮብን በሳልና ጣም ያላቸውን ስራዎች በቀጣይ ላናገኛቸው ተሰናበተ። ያም ሆኖ ግን ካንዲት ሴት ልጅ ባሻገር ዳግመኛ ወደኛ ሊያደርሳት ያዘጋጃቸውን ያለቁና ያላለቁ ስራዎችን ትቶልን ያለፈው ከዚህ አንጻር ከጎኑ የነበሩት ቤተሰቦቹና ወዳጅ ዘመዶቹ በቀጣይ ሊደረግ የሚገባው ያሉን ነገርም አለ። ይደረግላቸው ይደረግላቸው ምናምን ይያለ እየተባለ ጥቅም ላይም ሳይውል ሰማቸው ዝም ብሎ መነገጃ ሆኖ ቀርቷል። እሱ እንዲደገም ማለት ሌሎችም ስፖንሰር አድራጊዎች አልበሙን ሊያሳተሙለት አሁንም ቢጃ ኢትዮጵያ አልበሙን ሊያሳተምለት ቃል ገብቷል። ስለዚህ እነዛን ነገር በማሰባሰብ ለዛ ለተባለው አላማ ለመዋል በቃ ለመስታወሻ እንዲሆን ነው አሁን አልበሙ እንደዚህ ደውጣለት እየተደረገ ያለውና ሁሉም ሰው ሁሉ ሰው የራሱን ድርሻ ማድረግ አለበት። መደረግ ያለበት ነገር ሁሉ ሰው ራላ ማድረግ ማለት የለበትም። አድናቂዎቹም ያው ኖርማሊ ለመስማት በጣም እንደሚጓጉ ነው። ያው እናንተም ቢቪዲያ ደግሞ ኢቲቪም የተለያዩ ሰዎችም ሁሉ ማድረግ ያለበት ፕሮሞሽን በምንም መድረግ ያለበትን ሁሉ ሰው መረባረብ አለበት ብዬ ነው። እኔ በራሴ በኩል ማድረግ ያለበትን ሁሉ አረጋለሁ። ለኢትዮጵያ ሕዝብ ቢሐዘኑ ተካፋይ ለቤቴንም ለማዳን በጸሎትም በእርዳታም ከጎን ቆሟል። ለሱ ከጎን እንደቆሙ እግዚአብሔር ከጎናቸው ይቆም። እውነት የኢትዮጵያ ሕዝብ ከሚገመት በላይ ነው። በቃ
የኢትዮጵያ ህዝብ በጣም እንዳዘነለት ህዝብ በጣም እንደራራለት እግዚአብሔር ማይጨክንበትን ብዬ ነበር። ግን አልሆነ። ህዝቡ ላይ የማልከፍለው ውለታ የማልችለው ውለታ በእነሱ ላይ በጣም ታላቅ ፍቅር ታላቅ ምስጋና ይረሳቸው ይያልኩ ነው።